ማቴዎስ ወንጌል ምዕራፍ 25 እናወጣና ተነስተን ቆመን አብረን እናነባለን። እግዚአብሔር አምላክ የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ ያለውን ቃል አነባለሁ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም 5ቱ ሰነፎች 5ቱም ልባሞች ነበሩ። ሰነፎቹም መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁም ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእናንተና ለእኛ ባይበቃስ፣ ይልቅስ ወደሚሸውጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጁት መጡና ጌታ ሆይ፣ ጌታ ሆይ፣ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላወቅኋችሁም አለ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። እግዚአብሔር አምላክ የተመሰገነ ይሁን። ባነበብኩላችሁ ቃል ላይ ስለ ሰርግ ነው የሚናገረው። ሙሽራው ይላል፣ ሙሽራውን ይጠብቁ የነበሩ ይላል። እና በዚህ ቦታ ላይ እስቲ መጀመሪያ እንድንመለከተው ስለ አይሁድ የሰርግ ስርዓት፣ ሰርግን እንዴት እንደሚያደርጉ አይሁዶች በዛን ዘመን የነበሩ በመጽሐፍ ቅዱስ ላይ አሁን በምናነብበት ስፍራ ላይ በተለያየ ቦታ ላይ ማለት ነው ይሄንን በተመለከተ የሰርግ ስርዓት በዚህ በአዲስ ኪዳን ላይ እናያለን። በአዲስ ኪዳን ላይ አለ የሰርግ ስርዓት እና በአይሁድ አንዲት ልጃገረድ ድንግልናዋን ጠብቃ ያለች ለአንድ ወንድ ስትታጭ ሶስት ነገሮች አሉ የሚሆኑ ነገሮች ሶስት ነገሮች አሉ። የመጀመሪያው የቃል ኪዳን ጊዜ ነው። ያ የቃል ኪዳን ጊዜ በጣም ዋናውና ትልቁ ማለት የከበረና ትልቅ ኪዳን የሚፈጸምበት ስርዓት የሚፈጸምበት የመጀመሪያው ምንድን ነው? ሙሽራው ከሚዜዎቹ ጋር ይመጣል። ወደ ሙሽሬት ቤት ይመጣል። ወደ ሙሽሬት ቤት ከመጣ በኋላ የሚደረገው የቃል ኪዳን ስርዓት ነው የሚደረገው። ውል ነው የሚደረገው። ስምምነት ነው የሚደረገው። ይሄንን ቃል ኪዳን ካደረገ በኋላ ውሉን ከፈጸመ በኋላ ሙሽራው ተመልሶ ሙሽራይትን አይነካትም። ተመልሶ ይሄዳል። ከዛ በኋላ ድንግልናዋን ጠብቃ ለአንድ ዓመት ትቆያለች። አንድ ዓመት ሙሉ እሱ ወደ እሷ አይመጣም፣ አይጠጋም። ከአንድ ዓመት በኋላ ሙሽራው ከሚዜዎቹ ጋር ሆኖ ከእድምተኞቹ ጋር ሆኖ በሌሊት ነው የሚመጣው። ችቦ ይዘው
ፋና ይዘው እያበሩ በጊዜው የነበረውን ስርዓት እየተናገሩ ዝማሬ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል እያደረጉ በሌሊት ይመጣሉ። ያ የሌሊቱ ሰዓት ምንድን ነው? ከአንድ ዓመት በፊት ቃል ኪዳን ያደረገላትን ሙሽሪትን የሚወስድበት ሰዓት ነው። ሁለተኛው፣ ሶስተኛው ሙሽሪትን ይዞ ወደ ወላጆቹ ወደ አባቱ ቤት ነው የሚሄደው። ወደ አባቱ ቤት ይሄድና ምን ይደረጋል? ሶስተኛ ላይ ሰርግ ይደረጋል። ሰርጉ ለስንት ቀን ነው የሚደረገው? ለሰባት ቀን ነው የሚደረገው ሰርጉ ስርዓት የሚደረገው። ከዛ በኋላ ነው እንግዲህ አብረው መኖር የሚጀምሩት። ይሄ በዘመኑ የነበረ የአይሁድ የጋብቻ ስርዓት ነው። እና አሁን እዚህ ጋር የምንመለከተው በሌሊት ሙሽራው መጥቷል። በሌሊት ነው ተመልከቱ። እና አሁን ቀስ እያለ እንመለከታለን። አስር ናቸው ቆነጃጅት ይላቸዋል። አስሩም ሙሽራውን ለመጠበቅ የወጡ ናቸው። አምስቱን ይላቸዋል መጽሐፍ ቅዱስ ሰነፎች ይላቸዋል። አምስቱን ደግሞ ልባሞች ይላቸዋል። አምስቱን የማያስተውሉ ይላቸዋል በሌላ ትርጉም መጽሐፍ ላይ። አምስቱን ደግሞ አስተዋዮች ይላቸዋል። እንግዲህ አሁን ሁሉም ምን ሆነዋል? ሙሽራውን ነው የሚጠብቁት፣ ሰነፎቹም፣ ልባሞቹም፣ አስተዋዮቹም የማያስተውሉትም እየጠበቁ እያሉ አንድ ነገር ሆነ ይላል። አንድ ነገር ሆነ ይላል። ሙሽራው በዘገየ ጊዜ ይላል። ሙሽራው በዘገየ ጊዜ ሁሉም አስሩም ማለት ነው፣ ሁሉም እንቅልፍ እንቅልፍ አላቸው። ምን ይዘዋል? ሁሉም የዘይት ማሰሮና መብራት አላቸው። አምስቱ ልባሞች የሚላቸው አምስቱ ከመብራታቸው ጋር ዘይታቸውን ደግሞ ትርፍ ዘይታቸውን መብራቱ እስከሚፈለግበት ጊዜ ድረስ እንዳይጠፋ የሚያደርግ ሲጎድል የሚሞላ የተጠለለ ንጹሕ የወይራ ዘይት ነው። ይዘዋል። ከምናቸው ጋር? ከመብራታቸው ጋር ይዘዋል። አምስቱ ደግሞ መብራታቸውን ይዘዋል። ነገር ግን ዘይት አልያዙ፣ ዘይት አልያዙ። አሁን ሙሽራው ሲዘገይ ሁሉም ናቸው እንቅልፍ እንቅልፍ ያላቸው። እንቅልፍ ከጌታ እያንዳንዳችን ያለንን አካሄድና መንፈሳዊ ነገራችንን ሰው በጌታ አምኖ ከዳነ በኋላ ከጌታ እየራቀ ከሄደ በመንፈሳዊ ሕይወቱ ይተኛል። ማለት በስጋ ሳይሆን ይሄ መንፈሳዊ ነገር ነው የሚተኛው የሚናገረው። ምክንያቱም ወገኖች ሆይ እነኚህ ሰነፎቹ አምስቱ ሙጣጭ ዘይት ነው የያዙት። ሙጣጭ ጭል የሆነች ያለቀ ነገር ነው የያዙት። እነኛ ደግሞ ሙሉ የሆነ ነገር ነው የያዙት። ግን አንድ ነገር ሁላችሁም እንድትይዙ በጣም የምፈልገው አንድ ነገር አለ። የጋራ ዘይት የለም፣ በግል ነው። የህብረት ዘይት የለም። የህብረት አምልኮ አለ። በህብረት ጌታን አብረን የምናገለግለው አገልግሎት አለ። ኳይሮች በህብረት ያገለግላሉ። ወንጌላውያን በህብረት ያገለግላሉ። ፓስተሮች በህብረት ያገለግላሉ። ዘይቱ ግን ፐርሰናል ነው፣ በግል ነው፣ የግል ነው። ስለዚህ ምን አሏቸው? ሁሉም በተኙ ጊዜ ዛሬ የምንካፈለው ቃል ርዕሱን መስላችሁ የእኩለ ሌሊቱ ድምፅ የሚል ነው። ባለቀና በተሟጠጠ ዘይት ክርስትና መዝለቅ አይቻልም። በክርስትና ህይወታችን መዝለቅ አንችልም ወገኖች ሆይ። ዘይቱ በሙላት የመኖር ህይወት፣ በሙላት ከጌታ ጋር ተጠጋግተን የመኖር ዘይቱ ብዙ የእግዚአብሔር ቤተሰቦች በተለያየ ዘመን ላይ ትልልቅ የሆነ አገልግሎት አገልግለው በእግዚአብሔር ሐሳብ ውስጥ ዘመናቸውን የጨረሱ የሚስማሙበት ሐሳብ ዘይቱ የመንፈስ ቅዱስ ጋር የተጠጋጋ ህይወትና ወገኖቼ ሆይ፣ ሌላው ደግሞ ምንድን ነው? እነኝን ይወክላል ዘይቱ የጽድቅ ህይወትን ቅድስናንና
ከእምነት አለመጉደልን እምነትን አለመጣልን የሚያመለክት ነው ይላሉ። የክርስቶስ ቤተ ክርስቲያንና እቺ ዓለም ኢየሱስ ክርስቶስ ሲገባ ዘንዶ ሲያዝ የዘመን ቁጥር ሲዘጋ እና ወደ እግዚአብሔር መንግስት ቅዱሳን በመነጠቅ በሚሄዱበት ጊዜና የሰባቱ ዓመት መከራ በሚጀምርበት ጊዜ መካከል ላይ ወዳለው የመጨረሻው መጨረሻ ላይ ያለን የእግዚአብሔር ቤተሰቦች ስለሆነን ወገኖቼ ይሄ ሰዓት ያለንበት ጊዜ ሁሉ እንቅልፍ ያለበት ጊዜ ነው። ይሄ ሰዓት ነው አሁን ያለንበት ይሄ ሲዝን እንቅልፍ አላችሁ ተኙ። አምስቱ በመንፈስ ቅዱስ ኃይል ከኢየሱስ ክርስቶስ ጋር ያላችሁን ህብረት አንድ መጠጋጋት ሁለት ያላችሁን የጽድቅና የቅድስና ህይወት ያላቋረጡ ናቸው። አምስቱ ደግሞ ክርስትና መሰላቸት አሁንስ እስከ መቼ በሚል በተለያየ የአይን አምሮት የስጋ ምኞት ስለ ገንዘብ መመካት ልብን ከእግዚአብሔር በማራቅ በዓለማዊነት ሰይጣን በደካማ ጎናችን በሚያመጣቸው ብዙ አታላይሽ ምሸነግሉ ነገሮች እየተታለሉ እግሮቻቸው ከእግዚአብሔር ቤት የዘገዩ ክርስቲያኖች ግን ምን አላቸው? በሙሽሪት ቤት ውስጥ ናቸው ሁሉም ያሉት። አምስቱም ሰነፎቹም አምስቱም ልባሞቹም ያሉት በቤተ ክርስቲያን ውስጥ ነው ወገኖቹ። ወይ ምን ይላሉ እነኚህ ሰነፎቹ? በቃ በጸጋው ነው፣ ጸሎት በጸጋው ነው፣ ኑሮ አገልግሎት በጸጋው ነው፣ በጸጋው ነው እየተባለ የእግዚአብሔርን እውነት ከመጠርመስ እና ከመደፍጠጥ እግዚአብሔር ያድነን። ጸጋው መቀለጃ የኃጢአት መስሪያ ፈቃድ አይደለም። ጸጋው የማንችላቸውን አካሄዶች የሚያስችል ኃይል እንጂ ኃጢአትን የሚያደፋፍር ነገር አይደለም ወገኖች ሆይ። በቤቱ ከመቆየት ብዛት መለማመድ ይመጣል። ባካችሁ ወገኖች ሆይ በጣም ያስፈራኝ ይሄን ነገር ሲያስተምረኝ ነው ጌታ። ለምንድን ነው እሱ አዲስ ክርስቲያን ፈሪሃ እግዚአብሔር አለው የቆየነው የሚያዳፍረን አባዜ ምንድን ነው? ወገኖች ሆይ እስቲ ብዙ የኃጢአት እንደው የሚባሉትን ነገሮች በተለያየ እንደው ሁኔታ ውስጥ ሲያድምጡ በቆዩ ሰዎች እንጂ በአዳዲስ ክርስቲያኖች ላይ አይታይም። አዳዲስ ክርስቲያኖች እግዚአብሔርን ይፈራሉ፣ ይታዘዛሉ፣ እግዚአብሔር የሚላቸውን ነገር ለማድረግ ወደኋላ አይሉ። እየቆየን ስንሄድ እግዚአብሔርን መፍራታችን እየጨመረ እንጂ እየተዳፈርን ከሄድን ወገኖቼ ሆይ መቆየታችን እግዚአብሔርን ያዳፈረን ከሆነ አደጋው ከፍተኛ ነው ወገኖቼ ሆይ፣ አደጋው ከፍተኛ ነው። ስለዚህ በቤቱ ከመቆየት ብዛት ልባችን እንዳይደነድን፣ ልባችን በእግዚአብሔር ላይ በቃ እንትን እንዳይከብድ፣ ኃጢአትን እንደ ቀላል ነገር እንዳናይ፣ ዓለማዊነትንና ክርስትናን ቀላቅለን በመሄድ ቀላል አርገን እንዳንመለከት ወገኖቼ ሆይ። ሰው በምድር ላይ ኖሮ የጌታ ኢየሱስ እወዳለሁ ብሎ አገልግሎ ቆላ ደጋ ወጥቶ ወርዶ መጨረሻ ላይ አላውቅህም ከመባል ይልቅ ባወቀን ሰዓት ሳንቀባጥር ኃጢአትን ሳናላቁጥ ኃጢአት ማጥ ውስጥ ሳንርመጠመጥ የዘመናችን ቁጥር ቢዘጋ ብዙ ሰዎች አይ አረፈሱም ይባላል። ከጌታ ጋር ተስማምተ ማረፍን የሚያክል በረከት የለም። ቢገባህ ነው፣ ሳይገባህማ ትሮጣለህ። መች ሽት ያለሽ መች ገባናል ወገኖቼ ሆይ። ይህንን እንድጽፍ ትፈልጋለሁ። አድምጡ መጀመሪያ ቆይ አድምጡ መጀመሪያ። ዘይቱ የበራልንን ብርሃን የሚያስቀጥል ነው። ብዙዎች መንገድ ላይ አቋረጡ። ለምን? የበራው ብርሃን የሚያስቀጥለውን ወገኖቼ ቸል ብለውታል። ስለዚህ መቼስ እዛ ውስጥ ገብቶ ብዙ ነገር ማለት አያስፈልግም፣ ግን እግዚአብሔር ይርዳን። እንደገና ነግራችኋለሁ፣ ዘይቱ የበራልንን ብርሃን
የሚያስቀጥል ነው። ዘይቱ ስላለ ምን ሆኑ? እነሱ ቀጠሉ እኮ። ሙሽራው መጣ፣ ቀጠሉ። ወዴት? ወደ በሩ ቀጠሉ። ሄዱ እኮ ወገኖቼ ሆይ፣ ሄዱ እኮ። መቀጠል ያልቻሉት ዘይቱ የሌላቸው ናቸው። ዘይቱ በመንፈስ ቅዱስ ከኢየሱስ ክርስቶስ ጋር የተጣጣመ ኅብረት እንዲኖረንና በፈሪሃ እግዚአብሔር እንድንመላለስ በጽድቅ በጥላቻ እምንሆነው ዘይቱ ሲሟጠጥ ነው፣ ብርሃኑ ሲደበዝዝ ነው። የጀመርነውን ፍርሃት በድፍረት ለመጨረስ የምንሄደው ያ የመንፈስ ቅዱስ ኅብረት ዘይቱ የቅድስና ሕይወት፣ ዘይቱ የጽድቅ ሕይወት፣ ዘይቱ ፈርሃ እግዚአብሔር በውስጣችን እንዲሞላ የሚያደርገው ዘይቱ ክርስትናን በሙላት እንድንኖር የሚያደርገን ፈራተባ ወገኖች ሆይ፣ በራድ ወይም ትኩስ የሚያደርገው ዘይቱ ሲጎል ነው። ዘይቱ ሲጎል ነው። ፍቅር የሚቀሰቅሰው ዘይቱ ሲጠፋ ነው። ጥላቻ ይመጣል። እያቀፉ መራገም ይመጣል። እያዩ አላየሁም፣ እየሰሙ አልሰማሁም፣ አድርገው አላደረግኩም። በጣም የሚጠሉትን ሰው በጣም እያቀፉ ይስማሉ። ወገኖች የለም ተሟጧላ። ምን አላቸው? በማቴዎስ ወንጌል በምዕራፍ 13 እንዳታወጡ ቤታችሁ ብታንቡት ደስ ይለኛል። ወገኖች ሆይ እንደዚህ የሚል ቃል አለ። ሰዎች መጡ ወደ ኢየሱስ ክርስቶስ መጡና እንደዚህ ያሉት፣ ጌታ ሆይ አሉት። ጌታ ሆይ፣ ጌታ ሆይ። እንዴ የሚድኑት ትንሽ ናቸው እንዴ አሉት። ለምን መሰላችሁ አሉት። ኢየሱስ ክርስቶስ በሰማርያ በይሁዳ በኢየሩሳሌም ሲሄድ የሚከተሉት ሰዎች ትንሽ ናቸው። አሃ በቃ የሚድኑት እነኚህ ብቻ ናቸው ወይ ብለው ገመቱና የሚድኑት ትንሽ ናቸው እንዴ አሉት። እንዲህ አላቸው ጌታ ኢየሱስ፣ በጠበበው በር ለመግባት ተጋደሉ። እላችኋለሁ ብዙዎች ይፈልጋሉ ነገር ግን አይችሉም አላቸው። አምስቱን ልባሞችና አምስቱን ሰነፎችን ያቸው። አስሩም ይፈልጋሉ እኮ መግባት፣ አምስቱ ግን አይችሉም። አምስቱ ይችላሉ። ምን አላቸው? በሌላ ምሳሌ በጠበበው በር ለመግባት ተጋደሉ። እላችኋለሁ ብዙዎች ለመግባት ይፈልጋሉ ነገር ግን አይችሉም። እንዲህ ሊሉኝ ይጀምራሉ፣ በከተማችን ስታስተምር በፊትህ በላን በፊትህ ጠጣን፣ ጌታ ሆይ ሲሉኛል። እኔ ግን እላቸዋለሁ እናንተ አመፀኞች ከኔ ራቁ፣ አላወቅኳችሁም። ወገኖቼ ሆይ ይሄ ወንጌል እስካልተሰበከ ድረስ በክርስትና ሕይወታችን ዘለቄታ ያለው እና እግዚአብሔር የሚከብርበትን እኛ የምንጠቀምበትን አካሄድ መሄድ አንችልም። ይሄ ወንጌል እርግጠኛ ነኝ ወገኖች ሆይ እግዚአብሔር እንዲህ በየአቅጣጫው የጮኸብኝ የብዙዎቻችንን የእኔንም የእናንተንም ሕይወታችንን ስለሚያውቅ ነው እኮ ወገኖች ሆይ። ምን አለው ኢየሱስ ክርስቶስ? አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ እግዚአብሔርም ያበራልሃል። የምትተኛ ካለ ሰው ከተኛ ከእግዚአብሔር ርቆዋል ማለት ነው። ማንኛውንም የድፍረት ኃጢአት ያደርጋል። ቢያስፈልግ ይዘምራል፣ ቢያስፈልግ ይሰብካል፣ ቢያስፈልግ ያስተምራል፣ ቢያስፈልግ ማንኛውንም አይነት መንፈሳዊ እንቅስቃሴዎችና ተግባራዊ የሆኑ የሚታዩ የውጭ ነገሮችን ማድረግ ይችላል። ነገር ግን አስተውሉ ወገኖቼ ሆይ፣ ነገር ግን ተኝቷል ማለት ከጌታ ጋር የነበረው ነገር በከፍተኛ ርቀት ላይ ነው ያለው። ግድ የለም ወገኖቼ ሆይ፣ ሕይወት የዘላለም ነው። የዚህ ዓለም ነገር አሳሰባችሁ፣ የምትሰሙት አስፈራችሁ፣ የምታዩት ነገር ጨለማ ሆነባችሁ፣ አንድ ነገር እርግጠኛ ሁኑ፣ በውስጣችሁ ያለው ብርሃን በውስጣችሁ ያለው ከጌታ ጋር የምንኖርበት ተጠጋግተን ያለንበት ሕይወት ከጌታ ጋር ሌሊት ተነስተን ይናፍቀናል። ኢየሱስ ይመጣል ስንባል አሜን ማለት የሚችል ልብ አለን ወይስ ይህን ነገር ምንድን ነው ለዚህ ባልመጣው የሚያሰኝን ከሆነ ተኝተናል ወገኖች። የዛን ጊዜ አያችሁ በሌላ ቦታ ላይ ምን አላቸው?
አንተ የምተኛ ንቃ ከሙታንም ተነሳ ያበራልሃል ካለ በኋላ አንድ የሚገርመኝ ነገር አለ። ቀኖቹ ይላዋል ክፎች ናቸውና ዘመኑን ዋጁ። ካልነቃን ክፎች የተባለው ዘመን ውስጥ የሚሰራው የጨለማው ኃይል የያንዳንዳችንን ደካማ ጎን ያውቀዋል። ምን እንደምትፈሪ ምን እንደምትናፍቂ ለማግኘት ያውቃል። ብዙ ጊዜ ሰዎች እንዲመስላቸዋል ሰይጣን በረከትሽን ይዞ በረከትህን ይዞ ኑሮህን ይዞ አጨናንቆ አይደለም። ድሮ እንደዚህ ነበር የሚሰራው፣ አሁን ሌላ ነው አሰራሩ። አሁን ደግሞ እናርኩ መስላችሁ ከሚገባው በላይ ከእግዚአብሔር ያልሆነ ነገር አትረፍርፎ አፍሶ። ወገኖቼ ሆይ እግዚአብሔር ያትረፍርፋል ያፈሳል። ግን ብዙ ጊዜ ሰዎች በተለቀቀላቸው እግዚአብሔር ባለቀቀው ነገር ነው አውሬው የዋጣቸው። ሚላል ሲናገር ከአራቱ ዘር ውስጥ ማቴዎስ 13 ላይ አንዳንዶቹ በጭንጫ ላይ፣ አንዳንዶቹ በአለት ላይ፣ አንዳንዱ በሜዳ ላይ አንዱን ነው መናገር መፈልገው። አንዱን ግን ምን አለው ሲናገር በእሾህ መካከል እሾህ መካከል የተዘራው ዘር ሊበቅል ጀመረ። ፍሬ ሊያፈራም እንደገና ሲሞክር እሾሁ አነቀው ይላል ማቴዎስ 13 ላይ። እሾሁ ማለት የዚህ ዓለም ያለ እግዚአብሔር የሌለበት ተድላ፣ እግዚአብሔር የሌለበት ምቾት፣ የአይን አምሮት፣ የሥጋ ምኞት አነቀው ይላል። ከባድ ነው። ሰይጣን በተቃራኒ ጾታ በኩል ፈልጎ ካጣሽ ብር ይዞ ይመጣል። በብሩ በኩል ካጣህ ክብር ይዞ ይመጣል። ብሩን የተቃራኒ ጾታ ፈተናውንና ወገኖቼ ወይ ክብሩን እንድናልፍ ጸጋ አስቀመጠልን እንጂ ጸጋው መጫወቻ አይደለም። እግዚአብሔር አምላካችን ይርዳ። በብሉይ በልጅነት ይላል እኮ ወገኖቼ ወይ በብሉይ ኪዳን በልጅነትሽ እኮ ትከተይ ነበር እኔን የሕያዋን ውሃ ምንጭ ትተሽ ስለምን ለራስሽ ውሃውን መያዝ የማይችሉ ጉድጓዶችን ቆፈርሽ? እኔ እኮ የልጅነት አምላክሽ አባትሽ። በልጅነት እስራኤል በልጅነት ምን ሆነች መሰላችሁ ወገኖቼ ሆይ? በአካባቢ የነበሩትን አማልክት ጣዖታት ማምለክ፣ የተለያዩ የማምለኪያ አጸዶችን መስራት ጀመረችና እግዚአብሔርን አስቀኑኝ ይላል። እኔን አስቀን ታስቀኑኛላችሁ? አምላክ ያልሆኑትን የማይናገሩትን የማይሰሙትን አንዳች ነገር ሊያደርጉ የማይችሉትን ታመልካላችሁ? የልጅነትሽን ተተውሽኝ። ትከተይ ነበር በልጅነት ይላል ሆሴዕ። በተለይ ሆሴዕ ላይ ብታነቡት በልጅነት ትከተይ ነበር። ችግሩ እኮ ስንቆይ ነው፣ ሰንበት ስንል ነው የብዙዎቻችን ችግር። ወገኖች ሆይ በአዲስ ኪዳን ደግሞ ምን አለ? የቀደመውን ፍቅርህን። በልጅነት ምን ነበረው? ፍቅር፣ የጌታ ፍቅር ያቃጥለው ነበረ። የልጅነት የቀደመውን ፍቅርህን ራእይ ምዕራፍ 2 ላይ የቀደመውን ኤፌሶን ቤተ ክርስቲያን ከሰባቱ ቤተ ክርስቲያን ለአንዷ የቀደመውን ፍቅርህን ያ ለጌታ የሚያቀ አገልግሎት ነው ሞልቶሃል። ሩጫ ነው ለእግዚአብሔር ሥራ ሞልቶሃል። ቅናት ነው ሞልቶሃል። ልዩ ልዩ መንፈሳዊ እንቅስቃሴዎች ሞልተዋል። ግን አንድ ነገር ጠፋብህ፣ ፍቅርህን ጥለሃል። አልፈልገውም እኮ ማለት እኮ ይህንን የእኛን ግርግር ሩጫ ላይታች ማለት ለጌታ ብዬ አይፈልግም። ዩኒቨርሱን በሰኮንድ የፈጠረ አምላክን በምን ታግዘዋለህ? በምን ትረጂዋለሽ? የሚፈልገው አትሸንጊ፣ አትሸንግል። በቃ የእውነት ፍቅርህን ከጣልክ ያለ ፍቅር የጌታን ነገር ማግኘት መስራት ስለማይቻል፣ በጥላቻ ውስጥ ሆኖ መስራት ይቻላል፣ ግን ጌታ አያውቀውም። የቀደመውን ፍቅርህን በአዲስ ኪዳን የቀደመው የልጅነት በልጅነት ፍቅር ነበረ፣ ጥለኸዋል። በብሉይ ኪዳንስ የልጅነት አምላክሽን እኔን ትተሽኛል? ወገኖቼ ሆይ እግዚአብሔር ይርዳን። እግዚአብሔር አምላካችን ያግዘን። የነቁና ያልነቁ መንቃት በዘይት መንቃት ወገኖች፣ የመንፈሳዊ ሕይወት ሙላት ዘይቱ ነው። ዘይቱ አልቆ ተሟጦ በጭልጭል ብርሃን ዘመኑን አንችለውም። ወገኖች ሆይ ጌታ የሚታይበት ሕይወት አለኝ ወይ? ፓስተር ፋሲል እዚህ ግቢ ውስጥ አይደለም፣ እዚህ ግቢ ውስጥ አይደለም፣ ከዚህ ውጪ ኢየሱስ
በኔ ይታያል ወይ? ወገኖቼ ወይ ህይወታችን ይታይበታል ወይ? ኢየሱስ ክርስቶስ በኔ ህይወት ይታያል ወይ? ሰዎች እኔን ሲያዩ ኢየሱስ ክርስቶስ ይሄ ምንድነው? ይሄ ሰው ምንድነው? እዩ እዩ ወገኖቼ ወይ ብዙ ሰዎች በጌታ በኢየሱስ ክርስቶስ አመነው እንዳይድኑ የብዙ ክርስቲያኖች ህይወት ነው ዘውገት ዘክቶ ያስቀራቸው። ክፋታቸውን አይተው ሲጠይቁ ምንድነው ቤንጤ ነው አሉ። ነው አው እዛስ ደጃፍ ከመدرس ይላሉ። ማንን አይተው? ያንን ሰው አይተው፣ ያቺን ሴት አይተው፣ ያቺን እሾሆዋን እምትናደፈዋን አይተው። ወገኖቼ ወይ ህይወቴ ኢየሱስ ክርስቶስ ይታይበታል ወይ? ህይወቴ ኢየሱስን ይገልጣል ወይ? ይሄንን ነው የሚፈልገው እኮ ወገኖቼ፣ ይሄንን ነው የሚፈልገው። ዘይቱ ካለ ሙሉ የሆነ የህይወት የክርስትና ህይወት ሙላት አለ ማለት ነው። ዘይቱ ካለ ያ ካለ ወገኖቼ ሆይ ደግነት እኛ ሰፈር አለ ማለት ነው። የዋህነት አለ ማለት ነው። ገርነት አለ፣ ቸርነት አለ ማለት ነው። ትህትና አለ ማለት ነው። ፍቅር አለ ማለት ነው። ቅንነት አለ ማለት እኮ ነው። እግዚአብሔር አምላካችን ይርዳ። በማቴዎስ ወንጌል ምዕራፍ 7 ላይና ወገኖቼ ሆይ በዚህ በቅድም ባነበብኩላችሁ በማቴዎስ ወንጌል ምዕራፍ 25 ላይ ተመሳሳይ የሆነ ነገር ነው ያለው። እንዲሉኛል አለ ጌታ ኢየሱስ ክርስቶስ፣ በስምህ አጋንንትን አላወጣንምን? በስምህ ትንቢት አልተናገርንምን? በስምህ ተአምራት አላደረግንምን? ይሉኛል። ተመልከቱ፣ ፈውስ፣ ትንቢት፣ ተአምራት ያደረጉ ናቸው። እንደዚህ ነው የሚላቸው ኢየሱስ ክርስቶስ። አላደረጋችሁም አይልም፣ አላወቅኳችሁም ነው የሚላቸው። ይህን ነገር እግዚአብሔር መንፈስ ቅዱስ ይግለጥላችሁ። ትንቢት አልተናገራችሁም፣ ፈውስ አላደረጋችሁም አላላቸውም፣ ተአምራት አልሰራችሁም አይላቸውም። የሚላቸው እንደዚህ ነው፣ አላወቅኳችሁም። እናንተ አመፀኞች ከኔ ራቁ። ወገኖቼ ሆይ ክርስትና በውጪ በመናረገው እንቅስቃሴ ሳይሆን በውስጥ ባለ ንጽህናና ከእግዚአብሔር ጋር በተጠጋጋ ህይወት። ለምን መሰላችሁ? ስንጠጋጋ ደካማ ጎናችንን ይነግረናል። ሊመልሰን እኮ ነው አሁን ዛሬ እኮ የሚናገረን፣ ሊመልሰን ነው እኮ ወገኖቼ ሆይ። ደቀ መዛሙርቱ መጡ፣ በደብረ ዘይት ተቀምጦ ሳለ ወደ ኢየሱስ መጡ እና እንደዚህ አሉት፣ ጌታ ሆይ የመቅደሱን ግንቦች ያቸው አሉት። በምን አይነት ውበት እንደተሰሩ አያስያምሩ አሉት። ኢየሱስ ክርስቶስ እነሱ የሚያሳዩትን የቤተ መቅደሱ የተሰራበትን ድንጋይ ውበትና ቅርጽ ሳይሆን የዓለምን መጨረሻ እያየ ይነግራቸው ጀመረ። ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም ሲላቸው በደብረ ዘይት ተቀምጦ ለብቻው ሳለ መጡና፣ ጌታ ሆይ ንገረን የመምጣትህና የዓለም መጨረሻ ምልክቱ ምንድነው አሉት። የመጀመሪያው የተናገረው ማንንም እንዳያስታችሁ ተጠንቀቁ፣ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል፣ ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። ስለ ስሜ በአህዛብ ሁሉ የተጠላችሁ ትሆናላችሁ። መብረቅ ከምስራቅ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። በዚያን ጊዜ ይላል፣ በዚያን ጊዜ ስለ ስሜ አሳልፈው በፍቅር ስለሚቀሰቅስ አሳልፈው ይሰጧችኋል። እስከ መጨረሻው ግን የሚጸና እሱ እንደሚድን ሲናገር እንግዲህ ቀኒቱንና ሰዓቲቱን አታውቁምና ንቁ ንቁ።
ለምንድን ነው ንቁ የሚለን መሰላችሁ? እንዳንነቃ የሚፈልግ ጠላት አለን። እሱም ዲያብሎስ፣ አጋንንት፣ እርኩሳን መናፍስት ናቸው። እንድንነቃ አይፈልጉም። ችላ ብለን ነገሮች ጭልምልም ብለውብን፣ ነገሮች ዝግትግት ብለውብን፣ በኃጢአትና በክርስትና ውስጥ በተቀላቀለ ሕይወት እንድንዘልቅ ነው የሚፈልገው። ለዚህ እኮ ነው ጴጥሮስ ቢበራለት እንደዚህ አለ፣ ባላጋራችሁ ዲያብሎስ የሚወጣውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። በእምነት ጸንታችሁ ተቃወሙት። ለምን? ካልተቃወማችሁት ሐሳብን ነው የሚውጠው። እንደሚያገሳ አንበሳ እየዞረ የሚውጠውን የሚፈልገው እኔን ሰውን እንዳለ ሊውጠው አይደለም እኮ ሐሳቡን ነው የሚውጠው። ሰው ሐሳቡ ሲዋጥ ወገኖቼ ሆይ የድፍረት ኃጢአት ይጀመራል። ሐሳብ ሲዋጥ በድፍረት ኃጢአት መመላለስ ምንም አይመስለንም። በጥላቻ፣ በሐሜት፣ በቂመኝነት እንመላለሳለን። በውሸት፣ በማስመሰል፣ በሽንገላ ነበር። ለምን ተውጧል? ሐሳብ ሐሳባችሁ እንዳይበላሽ አባቶች እኮ በአዲስ ኪዳን ላይ ይጮኋሉ ይጮኋሉ ይጮኋሉ። እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይበላሽ ብዬ እፈራለሁ። ሐሳባችሁ ከተበላሸ ዓለማዊ ነው ክፉ ነው የሚባለው ሰው የማያደርገውን ነገር ታደርጋላችሁ። ሐሳቧን አበላሸና ሔዋንን እግዚአብሔር አትንክ ያላትን አስነካትና ከኤደን ገነት ክብር ወደ ውርደት የጨለመው ዓለም አስወጣት። ለምን? ሐሳቧን ወሰዳ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ሁል ጊዜ ከዞረ እኔና እናንተ ሁል ጊዜ ጌታ ጋር መጠጋት አለብን።